ሰላም ጥና ይስጥ ለን ተመልካቾቻችን እንደምናመሽታችኋል ከናው ቴሌቪዥን የለጣሐ ሙሴ ካይታ 14 ቀን 2016 ዓ.ም ተመረት የመሸ ዜናዎች ይዘን ቀርበናል ከዜናዎቹ ጋር ብራንሽት ነኝ አርእስ ተዜና በትግራይ ክልል የሚገኙ ተፈናቃዮች በቂ የሆነ የሰብዊ ድጋፍ እየቀረበላቸው አለመሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ይሰመኩ አስታወቅ ነው በአማራና ትግራይ ክልል አዋሳኝ አካባቢዎች ለሁለተኛ ጊዜ ግጭት መቀስቀሱን የአካባቢው ባለሥልጣናት ገለጹ የኢትዮጵያ መንግስት በሀገሪቱ ከሚንቀሳቀሱ ታጣቂ ቡድኖች ጋር ንግግር እንዲጀምር አሜሪካ ጠየቀች ከውጭ ቡርኪና ፋሶ በባህላዊ መንገድ የሚወጣ ማዕድን ወደ ውጭ እንዳይላክ አገደች ብሪታንያ ስደተኞቹን ወደ ሩዋንዳ እንዳታስወጣ የተባበሩትን መንግስታት ድርጅት አስጠነቀቀም ቀዳሚ ወዳደረግ ነው መረጃ እናልፋለን ከኢትዮጵያ ጋር ለተደረሰው የወደብ ስምምነት ተግባራዊነት እርምጃዎች እየወሰደች መሆኑን ሶማሌላንድ አስታወቀች ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የባህር በር መግባቢያ ስምምነት ወደ ትግበራ ለማስገባት የተለያዩ እርምጃዎችን እየወሰደች እንደምትገኝ የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል የሶማሊላንድ ፕሬዚዳንት ሙሴ ቤሂ መንግስት የስምምነቱን አፈጻጸም የሚከታተል የቴክኒክ ኮሚቴ አለም አቀፍ የህግ ባለሙያዎች ና ከፍተኛ ማካሪዎች ቡድን ማቋቋሙን ሚኒስቴር መስሪያ ቤቱ ገልጸዋል ፕሬዚዳንት ሙሴ ቤሂ ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን የባህር ስምምነት ተፈጻሚ መሆኑ እንደማይቀር ትናንት በሰጡት አስተያየት ተናግረዋል ፕሬዚዳንት ቤሂ ሶማሊያ ትርክዬን ወይም ግብፅን አገሩ አድርጋ ብታመጣም ስምምነቱን ተግባራዊ ከመሆን የሚያገደው ነገር የለማለታቸውን የሶማሊላንድ ዜና ምንጫዎች ዘግበዋል ፕሬዚዳንቱ ይህን ያሉት ሶማሊያ ከተርክዬ ጋር ባለፈው ሳምንት የተፈራረመችውን የባህረ ኃይል የመከላከያ ትብብር ስምምነት ማጽደቋን ተከትሎ ነው የሶማሊላንድ ልኦክ በአዲስ አበባ በተካሄደው 37ኛ የአፍሪካ ህብረት የመሪዎች ጉባኤ ላይ ስለ መግባቢያ ስምምነቱ ለበርካታ ሀገራት ባለስልጣናትና ተወካዮች ገለጻ ማድረጉና መልካም የሚባል ምላሽ ማገኘቱን አስታውቋል በሌላ በኩል በህብረቱ ጉባኤ ላይ ተሳታፊ የነበሩት የሶማሊያ ፕሬዚዳንት ሐሰን መሐመድ ከኢትዮጵያ መንግስት የጸታ ኃይሎች ጋር የገቡበት ሰጣ አገባ ዓለም አቀፍ የዲፕሎማሲ አካሄድን ያልተከትለ ና አሳዛኝ ነው በማለት መስሪያ ቤቱ በመግለጫው ኮንኗል በትግራይ ክልል የሚገኙ ተፈናቃዮች በቂ የሆነ የሰብአዊ ድጋፍ እየቀረበላቸው አለመሆኑ የኢትዮጵያ ሰብዊ መብቶች ኮሚሽን አስታወቀ ይህም በመሆኑ ለከፍተኛ የመጠለያ ችግር ተዳርገው የሚገኙ በመሆናቸው በተለይም አብዛኞቹ ተፈናቃዮች በትምህርት ቤቶች ውስጥ ጊዜያዊ መጠለያ በተፋፈገ ሁኔታ እንዲኖሩ መደረጉ የህክምናና የትምህርት አገልግሎቶችን በተሟላ ሁኔታ እያገኙ አይደለም ብሏል ልዩ ድጋፍ ለሚሹ ተፈናቃዮች የሚደረግ የተለየ ጥበቃና ድጋፍ አለመኖሩ ደግሞ ለተፈናቃዮች ዝላቂ መፍትሄ በመፈለግ ሂደት ክፍተቶች መኖራቸውን ሪፖርቱ አመላክቷል ተጨማሪ ዘገባለን የኢትዮጵያ ሰብዊ መብቶች ኮሚሽን ወይም ኢሰመኮ የፕሬቶሪያ የስላም ስምምነት መፈረሙን ተከትሎ በትግራይ ክልል ያለውን አጠቃላይ ሰብአዊ መብቶች ሁኔታን በተመለከተ ሪፖርት አውጥቷል የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰመኮ ሪፖርቱን ያወጣው ከተባበሩት መንግስታት ሰብዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት ጋር በመተባበር ነው የካቲታ 12 ቀን 2016 ዓ ም የወጣው ይህ ሪፖርት በተለያዩ የመብት ዘርፎች ዙሪያ ከሰኔ 30 እስከ አምሌ 23 ቀን 2015 ዓ ም ያከናወነውን የክትትል ስራዎች በተመለከተ ነው ባለ 40 ገጽ ሪፖርት ይፋ ያደረገው በዚህ ክትትል በክልሉ አራት ዞኖች ማለትም በማዕከላዊ ዞን በሰሜን ምዕራብ ዞን በደቡብ ዞን በደቡብ ምስራቅ ዞንና በመቀሌ ከተማ የሚገኙ የሀገር ውስጥ ተፈናቃዮች የሰብአዊ መብቶች ሁኔታ ላይ ተጨማሪ ክትትል ስራ ማከናወኑን ና ይህንም በተመለከተ ዝርዝር ሪፖርት ይፋ እንደሚያደርግ አስታውቆም ነበር በዚህ መሰረት ዝርዝር ሪፖርት ና ተጨማሪ የክልሉ አካባቢዎች የሚገኙ የሀገር ውስጥ ተፈናቃዮችን መብቶች ሁኔታ ለመረዳት ና በተለይም በዝራቂ መፍትሄዎች አተገባበር ዙሪያ አዎንታዊ ተግባራት ና ክፍተቶችን በመለየት በሚመለከታቸው አካላት ተገቢ የእርምት እርምጃዎች እንዲወሰዱ ለማስቻል ይሰራል ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን ከጥቅምት 29 እስከ ዳር 10 ቀን 2016 ዓ ምት በክልሉ በምስራቅ ዞን በማዕከላዊ ዞን ና ዞን በተለያዩ አካባቢዎች የሚገኙ የሀገር ውስጥ ተፈናቃዮችን በተመለከተ ከዚህ በታች የቀረበውን ተጨማሪ ሪፖርት ይፋ ማድረጉን አስታውቋል ኮሚሽኑ ባወጣው በዚህ ሪፖርት ላይ ተፈናቃዮች በቄ ሰብዊ ድጋፍ እየቀረበላቸው ባለመሆኑ ለከፍተኛ የመጠለያ ችግር ተዳርገዋል ብሏል በተለይም አብዛኛዎች ተፈናቃዮች በትምህርት ቤቶች ውስጥ የጊዜያዊ መጠለያ ሰፍረው ስለሚገኙ በተፋፈገ ሁኔታ እንዲኖሩ ተገዱ بلوال ይህ ደግሞ የህክምናና የትምህርት አገልግሎቶችን በተሟላ ሁኔታ የማያገኙ መሆኑ ልዩ ድጋፍ ለሚሹ ተፈናቃዮች የሚደረግ የተለየ ጥበቃና ድጋፍ አለመኖር እንዲሁም ለተፈናቃዮች ዘላቂ መፍትሄን በመፈለግ ሂደት ክፍተቶች መኖራቸው በሪፖርቱ ከተለዩ አሳሳቢ ጉዳዮች መካከል እንደሚጠቀሱ አስታውቋል የኢሰመኮ ምክትል ዋና ኮሚሽነር የሆኑት ራኬብ መሰለን ኢትዮጵያ የአፍሪካ ህብረት የሀገር ውስጥ ተፈናቃዮች ጥበቃና ድጋፍ ስምምነት ወይም የካምፐራ ስምምነት ተቀብላ እያጸደቀች መሆኗን አስታውሰዋል የሚመለከታቸው የፌዴራልና የክልሉ መንግስታት እንደ አስፈላጊነቱ ለጋሽ ደረጃቶችን በማስተባበር የተፈናቃዮች እንደህነትና ሰብአዊ ክብር በጠበቀ ሁኔታ እንዲሁም በፈቃደኝነት ላይ የተመሰረተ የዘላቂ መፍትሄ አማራጮችን ተግባራዊ ለማድረግ በቁርጠኝነትና በቅንጅት መስራት ኖርባቸዋን ሲሉ ምክትል ዋና ኮሚሽነሩ አተናግረዋል ወይዘሮ ራኪ ባክለውም ዘላቂ መፍትሄ እስኪመቻች ድረስም ተፈናቃዮች በቂ ወቅቱን የጠበቀና ተደራሽ የሆነ ሰብአዊ ድጋፍ ሊቀርብላቸው እንዲሁም በቂ መጠላ ሊመቻችላቸው ይገባል በማለት ጥሪ አቅርበዋል ለሁለት አመት በቆየው ጦርነት ከፍተኛ የረሃብ ችግር ውስጥ የገቡ ዜጋዎች አሁንም አፋጣኝ እርዳታ እንደሚያስፈልጋቸው ረጅ ተቋማት በተደጋጋሚ ገጽዋል የክልሉ ጊዜ አስተዳደርም አገር አቀፍና ለም አቀፍ ተቋማት በረሃብ ለተጎድ ዜጋዎች እጃቸው እንዲዘረጉ ናው ቴሌቪዥን መዘግቧዊ ዝንጋም የፌዴራል መንግስት በበኩሉ ጦርነት ባደቀቃቸው የትግራይ ሆነ የአማራ ክልሎች በረሃብ የሞተ ዜጋ የለኝም ሲል አስታውቋል የፌዴራሉ የአደጋ ስጋት ስራ አምራክ ኮሚሽን በዋና ኮሚሽነሩ አምባሳደር ሽፈራው ተክለማርያም አማካኝነት ረሃብ ለፖለቲካ ዓላማ ማስፈጸሚያ መጠቀም ተገቢ አይደለም ብሏል በአንጻሩ የኢትዮጵያ የህዝብ እንባ ጠባቂ ተቋም ጥር 21 ቀን 2016 ዓ ምት ባወጣው መግለጫ ሁለት የትግራይ ክልል ዞኖች ውስጥ ብቻ በድርቅ ሳቢያ 351 ሰዎች መሞታቸውን አረጋግጫለሁ ማለቱ ይታወሳል ተቋም አክሎም በአማራና በትግራይ ክልሎች ያልተናበበ የተጎጆዎች ልየታና ድጋፍ በተገቢው መንገድ ለተጎጆዎች ወገኖች መድረሱ የሚረጋገጥበት የቁጥጥር ዘዴ ድካማ መሆኑ የለም አቀፍ ረድኤት ድርጅቶች እንዳይኖራቸው ማድረጉን አስታውቋል የኢትዮጵያ መንግስት በሀገሪቱ ከሚንቀሳቀሱ ታጣቂ ቡድኖች ጋር ንግግር እንዲጀምር አሜሪካ ጠየቀች የኢትዮጵያ መንግስት ከፋኖ ታጣቂዎች ጋር የሰላም ንግግር እንዲጀምር አሜሪካ መጠየቁ ተሰምቷል በኢትዮጵያ መንግስትና በአምራ ክልል በሚንቀሳቀሱ የፋኖ ታጣቂዎች መካከል ንግግር እንዲጀመር እንዲሁም ራሱን የኦሮሞ ነጻነት ስራዊት ብሎ ከሚጠራው ታጣቂ ቡድን ጋር የተደረገው ንግግር ደግሞ እንዲቀጥል አሜሪካ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ ማቅረቧን አስታውቃለች አሜሪካ ከኦሮሞ ነጻነት ሰራዊት ጋር የተጀበረው ንግግር እንዲቀጥል ሁኔታዎች ለማመቻቸት ዝግጁ መሆኗንም የሀገሪቱ የአፍሪካ ቀንድ ልዩ መለክተኛ የሆኑት አምባሳደር ማይክ ሀመር ተናግረዋል ባለፈው ሳምንት በኢትዮጵያ ቆይታ ያደረጉት በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊና አምባሳደር ማይክ ሀመር በትናንትናው ዕለት በበይነመረብ ጋዜጣ መግለጫ ሰጥተዋል ይህ በእንድ እንዳለ ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ከየት 11 ቀን 2016 ዓ ም ከአማራ ክልል ሁሉም ዞኖች ከተውጣጡ አካላት ጋር በአማራ ክልል ወቅታዊ ሁኔታ ላይ ተወያይቶ ነበር በውይይቱም ጠቅላይ ሚኒስትሩ በተለይ በአማራ ክልል ታጥቀው ከሚንቀሳቀሱ አካላት ጋር ለመወያየት ችግሮችን በሰላማዊ መንገድ ለመፍታት መንግስታቸው ፈቃደኛ መሆኑን አስረድተዋል በአማራና በትግራይ አዋሳኝ አካባቢዎች ከሰኞ ጀምሮ ላለፈው ሶስት ቀናት ዳግም ግጭት መቀስቀሱን ተከትሎ የህወሀት ኃይሎች በሰዎች ላይ ግድያና ፈና መፈጸማቸው ተገለጸ የህወሀት ኃይሎች ባለፈው ሶስት ቀናት በዛስዳና ወፍላ በተባሉ አካባቢዎች በሶስት አቅጣጫ ከባድ መሰረታ ገዘ ጥቃት ማድረሳቸውና አሁንም ጥቃት ለማድረስ በድግጅ ላይ መሆናቸውን የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ለናው ቴሌቪዥን በስልክ ባደረሱት መረጃ ተናግረዋል የዋት ኃይሎች አሁንም ቢሆን በወሰን ይገባኛል አስታከው ፖለቲካዊ ፍላጎታቸውን ለማሟላት ሰላም ፈላጊውን ህዝብ ለማፈናቀል የተንቀሳቀሱ መሆናቸውን አስተዳዳሪው ተናግረዋል ሀብታማ እያሌው ተጨማሪ ዘግባላት በአማራና በትግራይ ክልል አዋሳኝ አካባቢዎች ባሳለፍ ነው ሳምንት ለአጭር ጊዜ ተከስቶ የነበረው ግጭት ባለፉት ቀናት ማለትም ከሰኞ የካት 11 ቀን 2016 ዓ ም ጀምሮ ለተከታታይ ሶስት ቀናት ዳግም መቀስቀሱን ናሆ ቴሌቪዥን ከአካባቢው ባለስልጣናት ለማረጋገጥ ችሏል ግጭቱ አሁንም በህወሀት ኃይሎች ቀስቃሽነት የተፈጸመ መሆኑን የአላማጻ ከተማ ከንቲባ አቶ ኃይሎ አበራ ለናሁ ቴሌቪዥን በስልክ ተናግረዋል ከንቲባው እንዳሉት ሁለቱ ክልሎች የሚያዋስኗቸው የራ ያና የወልቃይት የወሰን ይገባኛል ጥያቄ መንግስት ይካሄዳል ያለውን ህዝበ ውሳኔ እንዳይደረግ ህወሀት ሀይልን በመጠቀም በወረራ ለመውሰድ ግጭት እየቀሰቀሰ ይገኛል ብለዋል ያው እኛ የምንፈልገው ሰላም ነው ችግሮቻችን በሙሉ በጠረጴዛ ዙሪያ በሰላም ይፈታሉ ብለን እናምናለን ያኛው ህዝብ ስለሆነ ህዝብ የሚፈልገውን ይወስን የሚፈልገውን ያድርግ እድሉን ለህዝብ ንስጥ የሚል አቋም ነው ያለን አይ አይደለም ህዝብ መወሰን የለበትም እኛንን መወሰን በህዝብ ላይ ያለን ስልጣኑም የኛ ነው የሚል ያው እንዳፈነገጡ የሚታወቅ ነው ከቲፒኤልፍ ዙሪያ ቀደም ሲልም ያው መግለጫም ሰጥተውበታል ህዝብ ወሳኔ የሚባል ነገር አይካሄድም በተገላቢጦች እኛንን መካሄድ የለበትም ማለት የሚገባል በሀይል ና በጉልበት የተወሰነ ግን እሱንም ለኢትዮጵያ ሰላም ሲባል ህዝብ ወሳኔ ይሁንና ህዝቡ የሚፈልገውን ይሁን ስንል እንደማያሸንፉ ያውቁት አሁን በሚሊሻስም አካባቢውን በወረራ ለማከራመስ አቅደው አስበው እየተንቀሳቀሱ ነው ያሉ በዋናነትም ዳግም የተቀሰቀሰው ግጭት በዛስታ ና ወፍላ በተባሉ አካባቢዎች በሶስት አቅጣጫ ሲሆን የአካባቢው ሚሊሻዎች በሰጡት አጸፋዊ ምላሽ ህወሀት ማፈግፈጉን ተናግረዋል እንዲሁም ህወሀት ኃይሎችን ከፍተኛ የጦር መሳሪያዎችን ጭምር በማስታጠቅ ወደ አማራ ክልል አዋሳኝ አካባቢዎች በማስጠጋት ወንድማማች ህዝቦችን ደም ለማቃባት አልሞ እየሰራ ነው ሲሉ ገልጸዋል በመሆኑም ከትላንት በስቲያ ወፍላ በተባለው አካባቢ በቀሰቀሱት ዳግም ግጭት አንድ የቀበሌ ገበሬ ማህበር በህወሀ ታፍኖ ወደ ማይጫው መወሰዱንና ንጹሐን ዜጎች በጥይት መመታታቸውንም ጠቅሰዋል ያካሄዱ ዋናው ነገር ምንድን ነው በዛ አካባቢ የነበሩ አካባቢ ሚሊሻዎች እነሱ ጋር የነበሩትን ከዚህኛው ጋር ደም በማካባት እነሱ ከኋላ ሆነው በአካባቢው ሰላም እንዳይሰትን ጊዜ ሰው እርስ በራሱ እንዲጋጭ ለማድረግ ሴራ አሲረው ስም አስጠግተው እና ስናይፐር ሰጥተው አሁን በአሁኑ ሰአት በዛታ በሶስት አቅጣጫ ነበር ከትናንት ጀምሮ ወረራ ለማካሄድ ሙከራ ያደረጉት አንድ ኦፍላ ላይ አንድ ቀበሌ ገብሬ ማወድ ሊቀመንበር አፍነው ወስደዋል ወደ ማጫው ከፋላ ወደ ኮረም ይመጣ የነበረ የቀይ መስቀል መኪና በትይት መጥተዋል አንድ ከህዝብ አመላለሻ መኪና ወርዶ ሰው በትቢት መጥተዋል የአካባቢው ሚሊሻ ደግሞ ያው ወጣና ሊመክት እንቅስቃሴ ሲያድርግ ኦረዲ ተመልሷል የህወሀት ኃይሎች እያደረሱ ያሉት ጥቃት የአማራ ክልል አሁን ያለበትን ወቅታዊ ሁኔታ እና መከላከያ ሰራዊት ተዳክሟል በሚል ህሳቤ ነው ሲሉ አክለዋል አሁን እያነሱት ያለው አማራ እርስ በርሱ እየተጋጀ ነው መከላከያም ተዳክሟል ስለዚህ ጊዜው አሁን ነውና በወረራት ርስታችን እናስመልሳለን ነው በእኛ በኩል ደግሞ ረስት የባላባት ነው የአገሬው ሰው ነው ከዚህ በኋላ ወደ ንቅንቅ አንለም ችግሩ ችግሮ በጠረጴዛ ዙሪያና በሰላማዊ መንገድ የማይፈታ ከሆነ ዳግም ለወረራ የሚመጡ ከሆነ ህዝባዊ ነው የምናደርገው እንዲሁም ይህ አካሄድ በፕሪቶሪያ የሰላም ስምምነት የተቀመጠውን ትጥቅ የመፍታት መር ስምምነትን በማፍረስ አሁንም ድብቅ የፖለቲካ አላማን ለማሳካት ግጭት እየፈጠሩ ነው ሲሉም ገልጸዋል ለዚህም የሚመለከተው አካል በቅርብ ርቀት የሚገኘውን ጦረኛ ሀይል እንዲመልስም ከንቲባው ጠይቀዋል የፕሪቶሪያውም ስምምነት እንደማያዋጣቸው ሲያውቁት ስምምነቱን ለማፍረስ ግጭት ፈጥረው ያው ስምምነቱ በእኛ አይደለም በማለት የተለመደውን ሸፍት ለመሸፈት ነው ስለዚህ አሁንም የሚመለከተው አካል ታዛቢም ቢሆን አስቀምጦ በቅርብ ርቀት ያለውን ጦረኛ ወደኋላ መመልስ የተሻለ እንደዛ ከሆነ ችግሮች ቀስ ብሎ በሰከነ መንገድ መፍታት ያል ፊትለፊት ተፋታ ግን ያው ትንኮስ አይቀርም ግጭት አይቀርም ግጭት ደግሞ ወደ ሙሉ ጦርነት ሊያመራ ንች ከንቲባው እንዳሉትም አይነቱ የህወሀት ትንኮሳ ካላቆመ ግጭቱ ወደ ህዝባዊ ግጭት ሊያመራና ና ዳግም መጠፋፋት ሊያስከትል ይችላል ሲሉ ስጋታቸውን አስረድተዋል በመሆኑና ቴሌቪዥን በትግራይ ክልል በኩል ያለውን ነባራይ ሁኔታ ለማጣራት ያደረጋቸው ሙከራዎች ሳይሳኩለት ቀርተዋል ዜናዎቻችን ቀጥለዋል በአካባቢው በተፈጠሩ ተደጋጋሚ ግጭቶች ምክንያት የተፈናቀሉ ነዋሪዎች ወደ ቀያቸው የመለስ ስራ መጀመሩ ተገለጸም በአማራ ክልል በደብረ ብርሃን ከተማ የተጠለሉ ተፈናቃዮችን ወደ ቀያቸው የመለስ ተግባር የተጀመረ ሲሆን በመጠባበቅ ላይ የሚገኙ ተፈናቃዮች የሚያካባቢው የጽታ ሁኔታ አስተማማኝነቱ ከተረጋገጠ መመለስ እንደሚችሉ ገልጸዋል ተፈናቃዮች ወደ ቀያቸው የመለስ ተግባር በሳምንቱ የመጀመሪያ ቀናት መጀመሩ የወጡ መረጃዎች ያመላክታሉ ባልደረባችን ወንጌል ፈቀደ በኦሮሚያ ክልል አመታትን ያስቆጠረው ግጭት በሀገሪቱ የተለያዩ ክፍሎች መስተዋል ከጀመረ አመታት ተቆጥሯል እነዚህ ግጭቶች ታዲያ አሁንም በተለያዩ ቦታዎች የቀጠሉ ሲሆን ግጭቱ እየተባባሰ ና አመታትን እያስቆጠረ በሄደ ቁጥር ባንድም ሆነ በተዘዋዋሪ ማህበረሰቡ ላይ የሚያደርሰው ተጽዕኖ ይህ ነው የሚባል አይደለም ግጭቱን ተከትሎ ከሚመጡ ተጽዕኖዎች በዋናነት ዜጎች ለረሀብ መጋለጥ ለረጅም አመት ከኖሩበት አካባቢ መፈናቀል ና ሌሎችንም ተጽዕኖዎች ሲያስከትል ለረጅም ጊዜ ተስተውሏል ከዚህም ጋር ተያይዞ በተደጋጋሚ ጥቃትና አለመረጋጋት በተለያዩ ግዛት ከኦሮሚያ ክልል አካባቢዎች ተፈናቅለው ደብረ ብርሃን ከቆዩ ተፈናቃዮች የተወሰኑትን ወደ ነባር የመመለስ ስራ መጀመሩ ተገልጿል ከአማራና ኦሮሚያ ክልሎች እንዲሁም ከኢትዮጵያ ፌዴራል መንግስት እየተወጣጡ ባለስልጣናት ቀደም ሲል ከተፈናቃዮቹ ጋር ምክክር ማድረጋቸው ተናግረዋል በምክክሩ ወቅት ተፈናቃዮቹ የሚሰሟቸውን የጸጥታ ስጋቶች ተናግረዋል ተፈናቃዮች ከተፈናቀሉባቸው አካባቢዎች አንጻራዊ ሰላም ሰፍኖባቸዋል ወደ ተባሉ የኦሮሚያ ክልል አካባቢዎች ባለፈው እሁድ ማለዳ 14 አውቶቢሶች ተፈናቃዮችን ጭኖ መውጣታቸውም ተገልጿል ስማቸው ዝርዝር የመጣ ነው የተባለው ለምሳሌ ስማቸው ያልመጡ ሰዎች አሉ ለምን እኛ እንሄድም ብሎ በነጭ ወረቀት እየተመዘገቡ ያሉ አሉ አሁን ስማቸው እስከሚመጣ እንኳን ቸኩለው ማለት ነው ይህን ደግሞ ግዳጅ ማለት ትንሽ ሊቀብ ይችላል ፈቃደኛ ናቸው የተብሎ ተመካከሩ አዳራሽ ገብተው ተመካክሮ በምክክር ነው ሄዱ ለሁለት ሺ አስራ በተፈጠረው የጸጥታ አለመረጋጋት ከምስራቅ ጎቡ ጎቡሰዩ ወረዳ ተፈናቅለው ደብረ ብርሃን የተጠለሉትና አሁንም ድረስ በዚያው ያሉት ተፈናቃይ በሰጡት አስተያየት የጸጥታ ይዞታው ቢረጋጋም ወደ ቀድሞ ቀያቸው ቢመለሱ ፍላጎታቸው መሆኑ ገልጸዋል አሁንም ድረስ ግን ወደ ነባሩ ቀያቸው የመመለስ እድሉን የሚጠባበቁ እኙ ተፈናቃይ አንጻራዊ ሰላም ሰፍኖበታል ወደ ተባለባቸው የኦሮሚያ ክልል አካባቢዎች እሳቸው ከሚገኙበት የደብረ ብርሃን የአገር ውስጥ ተፈናቃዮች መጠለያ ተፈናቃዮችን የመመለስ ስራ መጀመሩን أما الأكتوال አንድ ሁለት ከኦሮሚያም ከፌዴራልም የአማራም አንድ ሁነው ማለት ነው ሙሉ ህዝቡን አዋይተው ናል እና ያው ያለው የሰላሙ ጉዳይ ነው ጥያቄ ያደረገው እንጂ ህዝቡ ወደ ቤታችን መመለስ እንፈልጋለን የሚል ላይም ውይይቱ ላይ ም ህዝቡ ሲያነሳ የነበረው ካፍጫፍ ጠረፍ ላይ ያላቸው ሰዎች ደግሞ ስታ መጠላ ከተለያዩ አካባቢዎች የተወጣጡ ከተፈናቃዮቹ ጋር ምክክር ያደረጉት ባለስልጣናት አስቀድሞ ተፈናቃዮቹ ያነሷቸው የነበሩ ስጋቶችን ማንሳታቸውንም አክለው አብራርተዋል ተፈናቃዮቹ ከተፈናቀሉባቸው አካባቢዎች አንጻራዊ ሰላም ሰፍኖባቸዋል የተባሉ የምስራቅና የምዕራብ ወለጋ ወረዳዎች እንዲሁም የምዕራብ ሸዋ ባኮ ቲቤ ና ዳኑ ወረዳዎችን መዳረሻ ያደረጉ 14 አውቶቡሶች ተፈናቃዮችን ጭነው መውጣታቸው ነው የተገለጸው በ2014 ዓ ም በአካባቢያቸው በተከሰተው የጸጥታ ለመረጋጋት ወደ ደብረ ብርሃን የአገር ውስጥ ተፈናቃዮች ካምፕ ቢገቡም ከሰሞኑ ተፈናቃዮችን ወደ ቂያቸው ለመመለስ በተጀመረ ስራ በመጀመሪያው ዙር ጉዞ ከደብረ ብርሃን ወደ ተፈናቀሉበት አካባቢ መመለስ መቻላቸውን ገልጸዋል ተፈናቃዩ በአስተያየታቸው የተፈናቀሉበት የምዕራብ ሸዋ የምስራቅ ወለጋ አዋሳኝ አካባቢ አሁናዊ የጸጥታ ይዞታው ተሻሽለዋል በሚል ወደቂያቸው እንዲመለሱ በመንግስት በቀረበ ጥሪ መሰረት መመለሳቸውን ነው የገለጹት አሁን ወደ መጨረሻው ውይይት ደርሰን መንግስት ጥሪ ያደርግልን ወደ ተፈጠርንበት ወደ ተወለርንበት ሀገራችን ወደ መመለስ መጀመሪያ ላይ ከሚካተተው ላይ ተካትቼ አወራ የተፈናቃዮቹ አመላለስ ሂደት ላይ ናሁ ቴሌቪዥን ከ ኦሮሚያ ክልል የእርዳታ ማስተባበሪያ ቡሳ ጎኖፋ ጽፈት ቤት ና ኮሚኒኬሽን ቢሮ ሀላፊዎች ተጨማሪ መረጃ ለማግኘት ጥረት ቢያደርግም ሀላፊዎቹ በቅርቡ በጉዳዩ ላይ ሰፊ ማብራሪያ እንደሚሰጡ ገልጸው ለጊዜው ግን ተጨማሪ ማብራሪያ ሳይሰጡ ቀርተዋል ልጅ ያሬድ በመባል የሚታወቀው ኮሜዲያን ያሬድ ዘላለም በተከሰሰባቸው ወንጀል ክስ ጥፋተኛ ተባለ የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተር የታቃቤግ በኮሜዲያን ያሬድ ዘላለም ላይ በኮምፒውተር የሚፈጽም ወንጀል ድንጋጌ መተላለፍ የቤተ ክርስቲያንና የሰዎችን ክብርና መልካም ማጉደፍ እንዲሁም የጥላቻ ንግግር ማሰራጨት ክሶችን ማቅረቡ አይዘነጋም የጥፋተኝነት ፍርዶ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስታዊ በህገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮች የመለከተው ችሎት ሲሆን ያሬ ዘላለም ክሱ እንዲሻሻ ያቀረበው ጽሁፍ አቃቢ ህጉና ፍርድ ቤቱ ውድቅ አድርገውታል ተከሳሹ በክሱ ላይ የጠቀሰውን የወንጀል ድርጊት አልፈጸምኩም በማለት የሰው መከላከያ ማስረጃ ያቀረበ ቢሆንም አቃቢ ህግ ማስረጃን በተገቢው መከላከል ባለመቻሉ ና በክስ ዝርዝሮ ላይ የተጠቀሰውን የወንጀል ድርጊት መፈጸሙ በፍርድ ቤቱ በመረጋገጡ በዛሬው ቀጠሮ የጥፋት ግነ ፍርድ ተሰጥቶበታል ፍርድ ቤቱ የግራ ቀኝ ቅጣት አስተያየት ለመጠባበቅ ለካይቱ 22 ቀን 2016 ዓ.ም ምረት ተለዋጭ ቀጠሮ ሰጥቷል የተባለው የአንጋፋው ድምፃዊ ጌታቸው ካሳይ ቀብር ስነ በነገ ሁለት ይፈጸማል ተባለ የድምፃዊ ጌታቸው ካሳይ ቀብር ስነ ስርዓት ነገ አርብ ይካየት 15 ቀን 2016 ዓ.ም ከቀኑ 8 ሰዓት በመንበረ ጸባ ካቴድራል ቤተ ክርስቲያን ይፈጸማል ተብሏል ከቀብር ስነ አስቀድሞ ከቀኑ 6 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር የስነበት መርሃ ግብር እንደሚካሄድ ለማወቅ ይችላል በብሔራዊ ቲያትሩ የስነበት መርሃ ግብር ላይ ያንጋፋው ድምጽ ጌታቸው ካሳየው ታሪክ ቀርቦ የሚያጋሮቹ የአባ ጉንጎን ለማስቀመጥ ስነ ስርዓት እንደሚካሄድ ተገልጿል በ1960 ና በ 19 ዎቹ ስመጥር ከነበሩ የሙዚቃ ሰዎች መካከል ጌታቸው ወጌታቸው ካሳተካሽ ነው ጌታቸው ካሳ የጤና እክል ምክንያት ህክምናውን በካይት 12 ሆስፒታል ሲከታተል ቆይቶ ህይወቱ ያለፈው በሳለፍ ነው ማክሰኞ ለት ነበር ኢትዮጵያዊነትን የተላበሰ የዘፋፈን ስልቶን ከባህር ማዶ ጋር አዛምደው በማንቀንቀን ዝናና እውቅናን ማግኘት ችሏል ድምፀ ጌታቸው ለባንድ መጫወት የጀምረው ፈጣን ከተባለ ባንድ ጋር መሆኑን ከሙያ ጋሮቹ የተገኘው መረጃ ይጠቁማል ተመልካቾቻችን ቴሌቪዥን ዜናዎቻችን ቀጥለዋል የሀገር ውስጥ መረጃዎችን አጠናቀናል ከባህር ማዶ ናቸው መረጃዎች ነው የምናልፈው የሊቢያ መንግስት ታጣቂ ሚሊሻዎች ትሪፖሊ ለቀው እንደሚወጡ አስታወቀ ከ10 ዓመታት በላይ ትሪፖሊ ተቆጣጠሩ የታጠቁ ኃይሎች የሊቢያ ዋና ከተማ ለቀው ለመውጣት መስማማታቸውን የሀገሪቱ መንግስት አስታውቋል የሀገር ውስጥ ጉዳይ ሚኒስቴር በጉዳዩ ዙሪያ በሰጡት ጋዜጣ መግለጫ አለም አቀፍ እውቅና ያለው የመንግስት አካል ከረጅም ጊዜ ድርድር በኋላ ለመደበኛ የፖሊስ ሀይሎች የትርፖሊን ለመስጠት ስምምነት ላይ መድረሱ ተናግረዋል በዚህም በታጣቂዎቹ ምትክ የአደጋ ጊዜ ፖሊስ የከተማ መኮንኖችና የወንጀል መርማሪዎች ብቻ እንደሚኖሩ ተናግረዋል ስምምነቱ ከቅርብ ወራት ወዲህ በከተማዋ ከተከሰቱ ተከታታይ ግጭቶች በኋላ የተደረሰ ነው ተብሏል ሊቢያ በአሁኑ ወቅት በምዕራብ አለም አቀፍ እውቅና ባለው መንግስት በትሪፖሊ ጊዜያዊ ጠቅላይ ሚኒስትር አብዱልሐሜድ ድቤባ እንዲሁም ደግሞ በምስራቅ በወታደራዊ አመራሩ ካሊፍ ሀፍታር የሚመራ አስተዳደር ለሁለት ትከፍላለች። ሚኒስትሩ አክለውም ከአሁን ጀምሮ የሚሊሻዎቹ ቦታ በዋና ጽፈት ቤታቸው ውስጥ ነው ብለዋል አክለውም ይህንን ቦታም የሊቢያ መንግስት ለተወሰኑ ተልቆዎች ልዩ ሁኔታዎችን ብቻ እንደሚጠቀምባቸው ተናግረዋል ዋና ከተማው ለቀው ከወጡ በኋላ በመንገድ ላይ የፍተሻ ኬላዎችና የታጠቁ ቡድኖች አይኖሩም ሲሉ ተናግረዋል ቡርኪና ፋሶ በባህላዊ መንገድ የሚወጣ ማዕድን ወደ ውጭ እንዳይላካ በአፍሪካ አራተኛዋ የወርቅ አምራች የሆነችው ሀገር ቡርኪናፋሶ ፋሶ ከማዕድን የሚወጣ ማዕድን በተሻለ ተደራሽነት እንዲኖረው ለማድረግ እየተሰራ ነው ሲሉ የሀገሪቱ የማዕድን ሚኒስትር አስታውቋል ውሳኔው የተላለፈው ዘርፉን ለማጥራትና የወርቅና ሌሎች ውድ ማዕድናት ንግድን በተሻለ ሁኔታ ለማደራጀት እንደሆነ ሚኒስትሩ ያኮብ ዛቡሬ አስታውቋል ወታደራዊ ሽግግር መሪ የሆኑት ኮሎኔል ኢብራሂም ትራኦሪ የሀገሪቱ ቀዳሚ የሆነው የወርቅ ሀብት በወጪ ንግድም ከፍተኛውን ድርሻ እንደሚሸፍን ተናግሮ ነበር ብዙ ወርቅ ከቡርኪና ፋሶ በህገወጥ መንገድ ወጥቶ ሽብርተኝነት ለማፋፋም አግዟል ሲሉ ትራኦሬ ባለፈው አመት ተናግሮ ነበር ቡርኪና ፋሶ 17 የወርቅ ማምረቻ ኢንዱስትሪዎች ያሏ ሲሆን አምስቱ በጃሃድስቶች ታጣቂዎች ጥቃት መውደማቸውን የዘገበው ቫንጋርድ ነው ብሪታንያ ስደተኞችን ወደ ሩዋንዳ እንዳታስወጣ የተባበሩት መንግስታት ድርጅት አስጠነቀቀ ሀገሪቱ በቅርቡ ባረቀቀችው ረቂቅ አዋጅ ሩዋንዳ መረጃ ሌላቸው ጥገኝነት ጥያቄዎች ምቹ ሀገር መሆኗን ገጻ ነበር በዚህ ምቅዷ ስደተኞችና ጥገኝነ ጥያቄዎችን ወደ ሩዋንዳ ለመላክ ውጥን ቢኖራትም የመንግስታቱ ድርጅት ከድርጊቷ እንድትቆጠር ማስጠንቂያ ሰጥቷታል የተባለው ባልደረባችን ደረጀ መንግስቱ በትንታን የተመለከተው የባርማዶ ዘገባችን ነው የተባበሩት መንግስታት ድርጅት እንግሊዝ ስደተኞችንና ጥገኝነት ጥያቄዎችን ወደ ሩዋንዳ እንዳታስወጣ ሲል ማሳሰቢያ ሰጥቷል ፍርድ ቤቶች ማስረጃቸውን ችላ እንዲሉ ማድረግና የሩዋንዳ መንግስት ለስደተኞች ደህንነት ሲል ስጋት ውስጥ እንዲገባ የሚያደርቅ ረቂ ህግ ማውጣት ህገ ነው ሲሉ የመንግስታቱ ድርጅት የሰብአዊ መብት ኃላፊ ተናግረዋል የእንግሊዝ መንግስት ስደተኞችንና ጥገኝነት ጥያቄዎችን ከሀገሪቱ የማስወጣትና ወደ ሩዋንዳ የመላክ አዲስ ረቂቅ አዋጅ ማጽደቁን ተከትሎ የአይነት ረቂቅ ህግ ስደተኞችን እንደ መጨቆን ነው ያሉት ዋና ኃላፊው የመንግስታቱ ድርጅት የሰብአዊ መብት ኃላፊ እንዲሁም የሕግ የበላይነትን የጣሰ ተግባር ነው ብለዋል የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ እንዳስታወቁት የእንግሊዝ ረቂቅ ህግ በአፍሪካ መንግስትና ዜጎች ላይ እንደ ማዕቀብ መጣል ይቆጥራል ሲሉ ረቂቅ ህጉን ኮንነዋል ኮሚሽነሩ ሰኞ ለት በሰጡት መግለጫ የእንግሊዝ ፓርላማን መከፋፈል የፈጠረ ሲሆን ይህ አይነት አግባብ የሌለው እርምጃ ውሳኔ ሰጪ ፍርድ ቤቶች ስደተኞችን የማባረር ጉዳዮችን የመመርመር ስልጣን ይገድባል በሰብአዊ መብት ላይ ጉዳት ያስከትላል ብለዋል ረቂቅ ህጉ የወጣው በታሳስ ለንደን ከኪጋሊ ጋር አዲስ ስምምነት ከተፈራረመች በኋላ ሲሆን የእንግሊዝ ጠቅላይ ሚኒስትር ሪሺክ ሱናክ የመጀመሪያ ቅዳቸው የተወሰኑ ስደተኞችን ወደ ሩዋንዳ በአንድ በረራ ለማስወጣት የሚል ነበር ተብሏል የእንግሊዝ ጠቅላይ ፍርድ ቤት በፈረንጆቹ 22 ማዚያ ማዚያወር ላይ ያጸደቀው አወዛጋቢ ስምምነት እንግሊዝ ለሩዋንዳ ስደተኞች ቢያንስ 240 ሚሊዮን ፓውንድ ወይም 305 ሚሊዮን ዶላር ካሳ እንድትከፍል መሆኑ የሚታወስ ነው ይህንን ተከትሎ አንድ ስማቸው እንዳይጠቀስ የፈለጉ የሩዋንዳ ባለስልጣን ለቻይና ግሎባል ኔትወርክ እንደተናገሩት ወደ እንግሊዝ የሚደረጉ የጉዞ በረራዎችን በመከልከል የምስራቅ አፍሪካ ሀገራት ስደተኞችን የደህንነት ስጋት ውስጥ ጥላለች ሲሉ በለንደን ላይ ክስ አቅርበዋል ኮሚሽነሩ መንግስታት ዓለም አቀፍ የሰብአዊ መብቶችና ከጥገኝነት ጋር የተያዙ ግዴታዎችን በሕገወጥ መንገድ ማስወጣት አይቻልም ሲሉ አሳስበዋል የተባበሩት መንግስታት የሰብአዊ መብት ኃላፊ በበኩላቸው የእንግሊዝ መንግስት ውሳኔ በሩዋንዳ ስደተኞች ላይ ጫና ፈጥሯል ያሉ ሲሆን የእንግሊዝ ጠቅላይ ፍርድ ቤት የሀገሪቱን ውሳኔውን በጥልቀት እንዲያጤ ነው ሲሉ አሳስበዋል ባለፈው ሳምንት የእንግሊዝ የሰብአዊ መብቶች ኮሚቴ በበኩሉ የሱናክ መንግስት ህጋዊ ፍቃድ የሌላቸውን ስደተኞች ወደ ሩዋንዳ እንዳያባረር የሚያስጠነቅቅ ዘገባ ማውጣቱ የሚታወስ ነው ኮሚቴው የለንደን እቅድ ህገ ወጥ መሆኑን በመግለጽ እንግሊዝ በዓለም አቀፍ ደረጃ የሰብአዊ መብት ተሟጋች እንደመሆኑ አኳያ አሁን የወሰነችው ውሳኔ ትችት ይገጥማታል ብሏል እንዲሁም የእንግሊዝ ፓርላማ እንዳያጸድቀው ተልኮ መስጠቱንም ኮሚቴው አስታውቋል በሌላ በኩል የጠቅላይ ሚኒስተር ሱነክ ፓርቲ በሀገሪቱ ምርጫ ከመደረጉ በፊት መንግስታቸው ስደተኞችን ወደ አፍሪካ ሀገር መላክ እንደሚጀምሩ አስታውቀዋል የእንግሊዝ የውጭ ጉዳይ ሚኒስተር ጄምስ ክሊቨርሊ ባለፈው ወር እንደተናገሩት ከ30 በላይ የሚሆኑ ጥገኝነት ጥያቄዎችን በዋስ እንደሚወጡና ከእንግሊዝ ተባረው ወደ ሀገራቸው እንደሚመለሱ መናገራቸው ይታወሳል ይሁን እንጂ ከቅርብ ጊዜ ወድህ አፍሪካውያን ባር ቋርጦ የሚያደርጉት ጉዞ አሳሳቢ መሆኑ ተመላክቷል ከአጉሪቱ የሚሰደዱ ዜጎች ከባለፈው ዓመት ጋር ሲነጻጸር በዘጠኝ እጥፍ እንደጨመረ ታውቋል ለዚህ ምክንያት የሆነው በአጉሪቱ ከቅርብ ጊዜ ወዲህ የሽብር ቡድን ታጣቂዎች መበራከታቸውን ተከትሎ የመፈንቅለ መንግሥት መፈጸም ብጥብጥ የኢኮኖሚ የፖለቲካ እንዲሁም የማኅበራዊ ቀውስ መባባስ ዋናኛ ተግዳሮቶች መሆናቸው የሚታወቅ ነው በፈረንጆቹ 20ሶስት በሚሊዮን የሚቆጠሩ አፍሪካውያን የሜርታንያን ባራ አቋርጠው ለማለፍ ሲሞክሩ በሺዎች የሚቆጠሩ ለህልፈት ሲዳረጉ በውል የማይታወቁ ደግሞ በእስር ቤት ውስጥ ታስረው ይገኛሉ በመጨረሻም የዓለም ባንክ ቻይና በብድር ቀውስ ላይ ላሉ ሀገራት ብዙ ስራ መስራት አለባት ሲላሳስብ ባንኩ በጂንግ ችግር ውስጥ የገቡ ሀገራትን ለመደገፍ ይበልጥ መዘጋጀት አለባት ብሏል ቻይና ዝምተኛ ቀውስ ሲለገለጸው የእዳ ብድር እፎይታ የምታደርገበት ቁልፍ በእጇ ነው ብሏል የአለም ባንክ የዓለምዳ ሀገራት ድህነት ለመዋጋት ሲሞክሩ በዓለም ባንክ አጥራር ዝምተኛው ቀውስ የተባለለት ብድር ወደ ኋላ ይጎታቸው እንደሆነ ገልጿል በዓለም ባንክ ምክትል የመጣኔ ሀብት ባለሙያ የሆኑት አይሃነ ካውሴ በብድር ቀውስ ውስጥ የገቡ ሀገራት ጋር የገንዘብ ድጋፍ ለማድረግ ድርድር ማድረግ አለባት ብለዋል ቻይናን ባለሙያው አርባ በመቶ የሚሆኑት ዝቅተኛ ገቢ ያላቸው ሀገራት በዚህ ዓመት ዝቅተኛ ሀገራዊ ገቢ ይኖራቸዋል ሲሉ መናገራቸውን ዘጋርዲያም ዘግቧል ስለ ችግሩ ስፋት በግልጽ መነጋገር አለብን ያሉት ኮሴ ዓለም አቀፍ ማህበረሰብ መደረግ ያለበትን ማድረግ አለበት ሲሉም አሳስቧል ሲል ዘጋርዲያን በዘገቡ አስታውሷል የቶሪ ዳሽ ተመልካቾቻችን ከናው ቴሌቪዥን ወደ እናንተ ሲደርስ እየቆየው የዕለተ ሐሙስ የካይት 14 ቀን 2016 ዓ ም የምሽ ዜናችን ቀደም ሲል የተከታተላችሁትን ይመስል ነበር ዜናዎቹን የመራው ብርሃን ሸት ያብራችሁ ቆየው ጤና ይስጥልኝ